ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? በተለያዩ ዓለማት የምትገኙ ቤተሰቦቻችን አሜን፣ እግዚአብሔር ስም የተመሰገነ ይሁን። የዛሬ ቁርስ መርሃ ግብር የወለተ ጻድቅን የሰባተኛ ዓመት የሙት ዓመት መታሰቢያ ምክንያት በማድረግ የዛሬን የቁርስ መርሃ ግብር ጎዳና ላይ ከሚኖሩ እናት አባት ወንድሞቻቸው ጋር አንድ ላይ አሳልፈዋል። እግዚአብሔር ይስጥልን፣ እናመሰግናለን። የወለተ ጻድቅ በወለተ ጻድቅ ሰባተኛ ዓመት የሙት ዓመት ስም የዛሬን የቁርስ መርሃ ግብር አምጥተውናል። ፈጣሪ ነፍሳቸውን ይማርልን። እናንተም የተለያዩ ፕሮግራሞች ሲኖራችሁ፣ ሀዘን፣ ደስታ፣ ሰርግ፣ ልደት፣ ሃይማኖታዊ መንፈሳዊ በዓላት ሲኖሩ ጎዳና ላይ ከሚኖሩ እናት አባት ወንድሞቻችሁ ጋር አንድ ላይ ማክበር ትችላላችሁ። በ0911112752 ቴሌግራም ላይ እና ቫይበር ላይ እና ዋትሳፕ ላይ ብትጽፉልን ቀጥታ ብደውሉን ታገኙናላችሁ። በ0949465946 ላይ ቴሌግራም ላይ ብትጽፉልን ታገኙናላችሁ። በአካል መምጣት ለምትፈልጉ ጎጃም በረንዳ ወለጋ ሆቴል ፊት ለፊት ብትመጡ ታገኙናላችሁ። የወለተ ጻድቅን ነፍስ ይማር። ይህ የምትመለከቱት ምገባ የወለተ ጻድቅ የሰባተኛ ዓመት የሙት ዓመት መታሰቢያ ምክንያት በማድረግ የዛሬን የቁርስ መርሃ ግብር መግበውልናል። ፈጣሪ ነፍስ ይማርልን፣ ነፍሳቸውን በአጸደ ገነት ያኑርልን፣ ለቤተሰቡ እድሜ ጤና ይስጥልን። ይህ ላረገ ቤተሰብ ጎዳና ላይ የሚኖሩ እናት አባቶቻቸውን እህት ወንድሞቻቸውን በክረምት ዝናብ ላይ የሚያድሩትን ወገኖች መግበውልናል። ፈጣሪ የወለተ ጻድቅን ነፍስ ይማርልን። እናንተም የተለያዩ ፕሮግራሞች ሲኖራችሁ በ0911112752 እና በተጨማሪ በ0949465946 ላይ በመደወል ታገኙናላችሁ። ቦታው ጎጃም በረንዳ ወለጋ ሆቴል ፊት ለፊት ነው። የወለተ ጻድቅን ነፍስ ይማር። Thank you.
ነው።